የሰው ራጅኩማር ይባላል ቀለም ቀቢ ነው አሁን የ49 አመት ጎልማሳ ሲሆን ለረፓ ቆጣጥር በ2020 ህንድ ናንግሎይ በተባለች ከተማ ውስጥ ቢስክሌት እየጋለበ የባቡር መንገድ ሊያቋርጥ ባለ ጊዜ ሚዛኑ ስቶ ሀዲድ ውስጥ በመውደቁ በባቡር ተገይቶ ሁለቱንም እጆች ያጣሰው ነው እናም ሰሞኑን እዛው ህንድ ውስጥ ዴልሂ ከተማ የሚገኘው የዴልሂ ሰርካንጋራም ሆስፒታል 11 ዶክተሮች የተሳተፉበትና 12 ሰዓታት የፈጀ ቀዶ ጥገና ካደረጉለት በኋላ የሁለት እጆች ባለቤት መሆን ችሏል። የሚገርመው ነገር ግን በህክምና የተገጠመለትን ሁለት እጆች ያገኘው መና መታ ከተባለችና ስትሞት አካሏን ለሚፈልግ ሰው እንዲሰጥ ከተናዘዘች ሴት መሆኑ ነው። ሚስተር ራጅኩማር በአሁኑ ሰዓት ሙሉ ጤናው ተመልሶለት ለቀጣይ ቴራፒ የተዘጋጀ ሲሆን ከዚሁ ታሪክ ጋር በሚመሳሰል ሁኔታ ከና የሁለት አመት ልጅ ሳለ እጁ ላይ በተፈጠረ ቁስልና ኢንፌክሽን ሁለት እጆቹን ያጣውን ዛዮንና በተመሳሳይ ሁኔታ ሁለት እጆች የተገጠሙለትን የዚሁ ብላቴና ቪዲዮ ልጋብዛችሁ። With his new hands. It still feels like I'm living my dream. It's his dream but it's mine too. Last summer, Zion became the first child to undergo a double hand transplant. You could not have had a better first patient. His rapid recovery has allowed him to write in his journal and zip his clothes, even throughout the first pitch at a Baltimore Orioles game. The only limits now seem to come from his mom. She won't let me try out for football. No. She's going to start with baseball.